የእስራኤል የመከላከያ ሚኒስትር ይፋ እንዳደረገው አሁን በአሜሪካ ፈቃድ ቴሌአቪቭ ለጀርመን በአምስት ነጥብ ሶስት ቢሊዮን ዶላር ለመሸጥ የወሰነችው የአየር ጥቃት መከላከያ ጋሻ ስርዓት የሀገሪቱ ከፍተኛው የጦር መሳሪያ የሽያጭ ውል ነው በሀገር ውስጥ ነውጥና ብጥብጥ እየታመሰች ያለችው እስራኤል የዚህ አይነት በኢኮኖሚዋ ላይ ትርጉም ያለው ለውጥና መነቃቃት የሚፈጥር ከፍተኛ የጦር መሳሪያ ገበያ ስትሰራ በረጅም ዓመታት ጊዜ ውስጥ የመጀመሪያዋ ነው ተብሏል እጅግ የተራቀቀና በቴክኖሎጂ የዘመነውን የሚሳኤል የአየር ጥቃት መከላከያ ጋሻ የእስራኤል የመሳሪያ ሙያተኞች ከአሜሪካ የጦር መሳሪያ ጠበብቶች ጋር በጋራ የፈበረኩት በመሆኑ ቴሊአቪቭ ከዋሽንግተን ሽያጩን በተመለከተ ፈቃድ ማግኘት ነበረባት የ35 ቢሊዮን ዶላር ሽያጩን አሜሪካም ፈቅዳና አጽድቃ ከሽያጩ የባለድርሻነት የአክሲዮን ጥቅሟን ታገኛለች ተብሏል እስራኤል ቀደም ሲል ጀምሮ ከምዕራብ አውሮፓ ሀገሮች ጋር የጠበቀ የኢኮኖሚ ግንኙነትና ወታደራዊ የጦር መሳሪያዎች የንግድ ሽርክና የነበራት ቢሆንም ከሩሲያ ዩክሬን ጦርነት ወዲህ እስካሁን ድረስ አንድም ለማጥቃት የሚሆን ተተኳሽ የጦር መሳሪያ ለዩክሬን ሸጣ ወይም ሰታ አታውቅም ይባላል እስራኤል በሰፊው ካላት የጦር መሳሪያ ግምጃ ቤት ለዩክሬን የጦር መሳሪያ እንድትሸጥ ወይም በብድር እንድትሰጥ በአሜሪካና በአውሮፓ ሀገሮች ጫናና ግፊት ሲደረግባት የቆየ ቢሆንም እስካሁን ውድቅ አድርጋው ቆይታለች ከሩሲያ ጋር ያላትን ጥሩ የሚባል ግንኙነት ለራሷም ስትል እንዲበላሽ አትፈልግም ነበር ብሏል አጃንስ ፍራንስ ፕሬስ ቢሆንም አሁን በከፍተኛ የገንዘብ መጠንና በከፍተኛ የዝመና ደረጃና ሶፌስቲኬሽን የሰራችውን የሚሳኤል መከላከያ ጋሻ ስርዓት ለጀርመን ለመሸጥ መወሰኗ የሩሲያን ትኩረት መሳብ ብቻ ሳይሆን የሞስኮን ቁጣ ሊያስከትል እንደሚችል ለአጃንስ ፍራንስ ፕሬስ የምትጽፈው የፖለቲካ ተንታኛ ጁሊያ ፍራንኬል ትናገራለች አሮስሪ የሚባለው የሚሳኤል የመከላከያ ጋሻ ስርዓቱን ለጀርመን ለመሸጥ እየወሰንኩት ብላለች እስራኤል ውሳኔው የተደረሰው የተተኮሰ የባልስቲክም ሆነ ሌሎች የኒኩሌር ተሸካሚ ሚሳይሎች የኢላማ ቦታቸውን ሳይመቱ የሚያከሽፍና የሚከላከሉ እንጂ ለጦርነት የሚውሉ ተተኳሽ መሳሪያዎች አይደሉም እነዚህን ወደፊትም ለዩክሬንም ሆነ ለሌሎች የአውሮፓ ሀገሮች አንሸጥም ብላለች ቴሌአቪቭ በሩሲያ መኖሪያ ቦታቸውንና ሕይወታቸውን ያደረጉ በሚሊዮኖች የሚቆጠሩ አይሁዳውያን ማኅበረሰብ እንዳሉ ይታወቃል ተንታኞች እስራኤል አሁን በሀገር ውስጥ ተቃውሞ በመናጧና በህገወጥ ሰፈራዋ ምክንያት ደግሞ ከፍልስጤም አስተዳደር ጋር በገባችው ግጭትና ጦርነት ምክንያት እየተዳከመና በዋጋ ንረትም እየታመሰ የሚገኘውን ኢኮኖሚዋን ለመደገፍ የሚያስችል ከሞስኮ የሚያጋጫት ቢሆንም ወታደራዊ ቴክኖሎጂውን መሸጧ የፈራችውን ከሩሲያ ጋር ለአመታት የገነባችውን ግንኙነቷን የሚያበላሽባት ነው ይላሉ ከሩሲያ ጋር ግጭት ውስጥ መግባትም የአየር መከላከያ ጋሻ ስርዓቱን አለመሸጥም ለእስራኤል ከሁለት ክፉ ነገር የተሻለውን ክፉ የመምረጥ አጣብቅኝ ውስጥ ከቷታል ይላሉ በኢኮኖሚና በወታደራዊ ኃይል ቴክኖሎጂ እስራኤል ከሩሲያ ታገኘው የነበረውን ሀገራዊ ጥቅም ግን የሚያሳጣት እንደሚሆን እሙን ነው ይላሉ የአሜሪካ የመከላከያ ኃይል ከፍተኛ መኮንን እንዳሉት ደግሞ አሁን አሜሪካና እስራኤል በጋራ የፈበረኩት አሮስሪ የተባለው የተራቀቀ የአየር ጥቃት መከላከያ ጋሻ ስርዓት ለጀርመን ብቻ ሳይሆን ለመላ አውሮፓ የአየር ደህንነት መከታ የሚሆን ነው ብለዋል የ35 ቢሊዮን ዶላሩ የሚሳኤል መከላከያ ጋሻ ስርዓት የሽያጭ ውል የእስራኤልና የጀርመን ፓርላማ እንዳጸደቁት ተግባራዊ ይሆናልም ተብሏል ጀርመን ባለፈው ዓመት በመዲናዋ ፍራንክፈርት የአውሮፓ የአየር መከላከያ ጋሻ ኢኒሽቲቭ የተባለ ብሪታንያና ስዊድንን ጨምሮ ከ17 የአውሮፓ ሀገሮች ጋር ጉባኤ አካሄዳ እንደነበር ይታወሳል በዚሁ ጉባኤ ላይ እስራኤል ከሩሲያ ጋር ያላትን የተሻለ ግንኙነት ለማሳደግና የሕዝብ ለሕዝብ ለህዝብ ትብብሯን ለማስቀጠል ስትል አልተገኘችም ነበር ዩሪ ሩቢን የ የእስራኤል የሚሳኤል መከላከያ ፕሮግራም ዳይሬክተር ናቸው እሳቸው እንዳሉት አሮስሪ ለረጅም ርቀት የባሊስቲክ ሚሳኤል የሚያገለግል ቢሆንም በዝቅተኛ ከፍታ ለሚዘገዘጉ የክሩዝ ሚሳይሎችን ግን መከላከል አይችልም አውሮፓን ከማንኛውም የአየር ጥቃት የሚከላከል ተብሎ ሊጨፈርበት አይገባም ብለዋል የሩሲያን የክሩዝ ሚሳኤል ቴክኖሎጂ ፍጥነትና ትክክለኛነት ወይም ፕሬሲሽን ደግሞ የምናውቀው ነው ፉከራው ወይም ሰለብሬሽኑ በልኩ መሆን አለበት ብለዋል ባለሙያው ዩሪ ሩቢን እንዳሉት ሀገራችን እስራኤል ከሩሲያ ጋር ዛሬም መልካም ግንኙነት እንዲኖራት እንፈልጋለን የዩክሬን ጦርነት የእኛ ጦርነት አይደለም ሩሲያ ደግሞ ታስፈልገናለች የአሁኑ የጀርመን የመሳሪያ ሽያጭ ግንኙነታችንን ባያበላሸውም ሊያደነቃቅፈው እንደሚችል ግን እንገምታለን ሩሲያውያን ወንድሞቻችን ማወቅ ያለባቸው ግን ዛሬም እስራኤል ለዩክሬን መሳሪያ አታዋጣም አትሸጥም ለእኛ ኢኮኖሚያዊ ፋይዳ ያለውና ከሰብአዊነት ለሚመነጭ የመከላከያ ጋሻ ስርዓትን ነው የሸጥ ነው ብለዋል ሰውየው በዚህ ማባበላቸው የሞስኮን ወዳጅነት ማስጠበቅ መቻላቸውን ግን ታዛቢዎች ይጠራጠራሉ